ሰላም ጤና ይስጥልኝ ውድ ተመልካቾቼ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣው ቪዲዮ ጨጨብሳ አሰራር ነው። ከቂጣው ጀምሮ እስከ መጨረሻው በጣም ቆንጆና ጣፋጭ የሆነ የጨጨብሳ አሰራር ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው ቪዲዮን ተከታተሉ። አሁን ወደ አሰራሩ እንገባለን። እሺ መጀመሪያ 2 ኩባያ ዱቄት እናደርጋለን። ያው ብዛቱን እንደምትፈልጉት ያህል ግማሽ የሻይማንኪያ ደረቅ እርሾ፣ ግማሽ የሻይማንኪያ ጨው፣ ውሃ 1 ኩባያ ተኩል። ትንሽ ለብ ያለ ቢሆን ጥሩ ነው። ከዛ እጃችን እንዳያጣብቀን እንደዚህ በስፓቹላና ለውሰውና እናሸዋለን። ከዛ እንደዚህ በደንብ ሽት አድርገን ከድነን ለ10 ደቂቃ እናሳርፈዋለን። ይሄ መብኳት ምናምን አያስፈልገውም። በቃ ትንሽ እንደዚህ ሊጡ በደንብ ይታዘዛል ትንሽ ስናስቀምጠው እና ለስለስ እንዲል ነው። አሁን እንከፋፍለዋለን በመጥበሻችን ወይ በምንጋግርበት ምጣድ ሳይዝ የሚሆን አድርገን እንከፋፍለዋለን። ከዛ ከስር ትንሽዬ ዘይት ወይ ቅቤ እንቀባለን የምንዘረጋበት። እንደዚህ ቦታ ከሌለን ትሪ ላይም ማድረግ ይቻላል እና ከስር እንደዚህ ከቀባ ነው በቀላሉ ለመዘርጋት ይመችናል። ሊጡም ሶፍት ስለሆነ በጣም አያስቸግርም። እዚህ ጋር መዳመጫ መጠቀም ትችላላችሁ፣ ግን በእጅም ቀላል ነው በጣም። እንደዚህ ሳብሳብ አድርገን በደንብ መለጠጥ እንችላለን እና በጣም ስስ እስኪሆን ድረስ እንዘረጋዋለን። ከዛ ትንሽ ቅቤ ወይ ኦሊቭ ኦይል ከፈለጋችሁም የፈለጋችሁትን ነገር እንደዚህ ትንሽ ታራጉበትና ጥቁር አዝሙድም እንዳስፈላጊነቱ አድርገን ትንሽ ዱቄት እንነሰንስበትና እንደገና እናጥፈዋለን። አሁንም እንደዚህ ትንሽ 5 ደቂቃ እና ቆየውና ከዛ ለመጋገር ዝግጁ ነው ማለት ነው። አሁን ለመዳመጥ እንዲመችን ከስር ዱቄት ሊጡ ለስላሳ ስለሆነ በጣም ይይዛል አለበለዚያና እንደዚህ አድርገን እኔ በመጥበሻ ነው መጋግረው። በኦቨንም በምጣድም ማድረግ ትችላላችሁ፣ ምንም ለውጥ የለውም። እና በመጥበሻዬ ሳይዝ እንደዚህ ዘረጋዋለሁ በስሱ።
ከዛ ምጣዳችንን እሳቱን ዝቅተኛ ላይ ነው ያደረኩት እኔ እንዳይለበልብብን ሳይበስል ዝቅተኛ ላይ አድርገን ትንሽ ዘይት እንቀባውና መጥበሻው እንዳይዝብን ከዛ ከላይም እንደዚህ ትንሽ እንቀባዋለን እና እሳቱን ቀንሰን ማብሰል በአንድ ሳይድ 3-4 ደቂቃ በሌላኛውም ሳይድ እንደዛ በቂው ነው ይበስላል በደንብ ስስ ስለሆነ ቶሎ ይበስላል እና እንደዚህ ያገላብጠን በደንብ እናበስለዋለን እና ሌላውንም ልክ በተመሳሳይ መልኩ እንደዚህ ዘርጋ ያደረግን እናበስለዋለን እና ይሄንን ይመስላል እንግዲህ በስሎ በጣም ብትን ብሎ በጣም በቃ ሶፍት ነው እንደ ጥጥ ብትን ብሎ ነው የበሰለው እና ይሄ ልክ ሬስቶራንት ውስጥ እንደሚበሉት ጨጨብሳ እኔ ቂጣውን እንዴት እንደሚጋግሩት እንትንል ነበር እና ዝም ብለን ስንጠፈጥፍ ቂጣ ሊጥ ነገር ነው የሚሆነው ይከብዳል አይደል ይሄ በጣም ቀላል ነው ለስላሳ ነው ጣፋጭም ነው በጣም እና ቅቤ ለማትፈልጉ ሰዎች በዘይት መጠቀም ትችላላችሁ እና አሁን እኔ ጨጨብሳ ስለሆነ የምሰራው እንደዚህ እሰባብረዋለሁኝ የምትፈልጉትን ያህል አንድ ለአንድ ሰው በቂ ነው ከበቂ በላይ ነው አክቹሊ እና እንደዚህ አድርገን አብስለን እንደዚህ እንቆራርሰውና ከዛ ምጣዳችን ምንድነው መጥበሻ ወይ ድስታችንን እናሰማና ቅቤ የምንፈልገውን ያህል ወይ ዘይት እናደርጋለን ዛ በርበሬ ሳናበዛ እናረጋለን ጨውም ሳናበዛ ቀድም ሊጡ ላይ ስላለበት በትንሹ እናረግና ከዛ የቆራረስነውን ቂጣ ከተን በደንብ እናሸዋለን እንዲዋሃድ እሳቱ እዚህ ጋር በጣም እስከ መጨረሻ እንደተቀነሰ ነው ለማሞቅ ያህል ብቻ እና እንደዚህ በደንብ ሽት ካደረግነው በኋላ በቃ አለቀ ማለት ነው እና እንደዚህ አቅርበን በጣም ቆንጆ አድርገን መስራት እንችላለን በቀላል መንገድ በፈጣን በሆነ መንገድ ጊዜ ሳናባክን እና ብዙ ሰው በእርጎ ማር አድርጎ ነው እንትን የሚለው እና ብዙ ጊዜ ደግሞ ጨጨብሳ ለቁርስ ስለሆነ ያው ከሻይ ጋር እንደዚህ ቆንጆ በሆነ መልኩ ሰርተን መጠቀም እንችላለን ጣዕሙም በጣም ልዩ ነው ቆንጆ ነው ይጣፍጣል እና ሰርታችሁ ሞክሩት ከወደዳችሁት ይሄን ቪዲዮ ላይክ ኮሜንት እና ሼር አድርጉ አዲስ የሆናችሁ ደግሞ ሰብስክራይብ ማድረግ አትርሱ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ